سبسكرايب لبوتيو لبوتيو جزاك الله خير. السلام عليكم ورحمه الله وبركاته. ياو يا نتورك ነገር ነው እንግዲህ ምንም ለማረጋ አይቻለም ድራሹን ነው ያጠፋብኝ ስለዚህ እንደገና ገባው ማለት ነው ያን እንደልጭ ያው እኛ ሀገር እንኳን አንዳንድ ችግሮች ተከስተው በሰላሙ ጊዜም ኔትወርክ በጣም ነው የሚያስቸግረው እንግዲህ አሱርም የሰገደ የነበሩ ከኛ ጋር ይኖራሉ ብዬ አስባለሁ ለቀደም ብዬ ስለሰገድኩ ነው ምክንያቱም እኛ ጋር አዛን አለ ወዲያው ሰግጄ 15 ደቂቃ ምናን ቆይቼ ነው ገባሁት ዛሬ በቀጥታ የገባሁት የፌደራል እስልምና ጉዳይ ወደ አማራ ክልል ማቅናቱን ስላወቅኩ ነው የአማራ ክልልን መጅሊስ ለማስተካከል የአማራ ክልል መጅሊስ መስተካከል አለበት ከዚህ በፊት በጣም በተደጋጋሚ ተናግረን የአማራ ክልል መጅሊስ ያው ማንንም አይወክልም በርግጥ አይደለም የአማራ ክልል መጅሊስ የፌደራል መጅሊሱ የኢትዮጵያ ሙስሊሞችን የሚወክል አልነበረም ግን ነገር ግን በተለይ የአማራ ክልል መጅሊስ ከለውጥ በኋላ እንኳን ይሄ ተቋማዊ ለውጥ የሚባለው መጅሊስ ከተመሰረተ በኋላ እንኳን በጣም በከፍተኛ ሁኔታ የኢትዮጵያ ሙስሊሞች ተቃራኒ ሆነው የቆዩ ግን ለምንድን ነው ተቃራኒ ሆነው የቆዩ ስንል በመጀመሪያ ተጠሪነቱ ለሙስሊሞች አልነበረም ያ ተቋም የኢትዮጵያ ፌደራል መጅሊሱ ራሱ ለኢትዮጵያ ሙስሊሞች ተቋም መሆን አልቻለም ወይም ተጠሪ መሆን አልቻለም ነበር እንደገና ደግሞ አማራ ክልል ውስጥ ያሉት በቀጥታ ያንን ተጠሪ ያለውን ለኢትዮጵያ ሙስሊሞች ተጠሪ ያለውን መጅሊስ የሚደግፉ ናቸው ሃይማኖታቸው ግን እስልምና ያለውን በጣም የሚያሳዝነው የሚያሳፍረው በጣም የተደፈርንበት በጣም የተናቀንበት ጉዳይ ቢኖር የኢትዮጵያ ሙስሊሞች ተቋም ጉዳይ ሙስሊም ያለውን ሰዎች ኦርቶዶክስ ዳቆን ሳይቀር በቀጥታ እጃቸውን ሊያስገቡ መሞከራቸው በጣም የመናቃችን የመጀመሪያም የመጨረሻም ነው ይህ ነገር ብዙ ነገር ላይ ሊያዳርሰን የሚችል ነበር የኢትዮጵያ ሙስሊሞች በጣም ትግስተኛ ከመሆናችን የተነሳ ማለት የነሱን መፈንጨት ተሸክመን ከመኖራችን የተነሳ እንጂ ይህ በጣም አደገኛ ነው በሰዎች ሃይማኖት ጣልቃ ከመግባትም አልፎ እስልምና ሃይማኖት ባለቤት የሌለው ወይም እነሱ የሚጫወቱበት መጫወቻ እስከሚመስላቸው ድረስ ደርሰዋል ይሄንን ድፍረት እንዲዳፈሩ ምክንያት የሆናቸው ምንድነው ካልን ደግሞ የኢትዮጵያ ሙስሊሞች ተቋም ላይ የተቆለሉ የኢትዮጵያ ሙስሊሞችን የማይወክሉ ሰዎች ናቸው ለዚህ ለኢትዮጵያ ሙስሊሞች መደፈር ምክንያት የሆኑት ምክንያቱም ሙስሊሞችን አይወክሉም እነሱ ሲጠሯቸው አቤት ነው የሚሉት በአጠቃላይ እነሱ በሚፈልጉት መንገድ ነው የሚገኙት እነሱ እንኳን ባያዟቸው እነሱ እንኳን መመሪያ ባይሰጧቸው እንኳን እነሱ በተፈጠሯቸው ለስልምና ተቃራኒ ሲሆኑ በአጠቃላይ መንገዱ ላይ ይገናኛሉ ተቃራኒ ነበር እኔ ከቤታቸው ከጓራቸው ከውልደታቸው ከድገታቸው ምን አይነት ስልምናን አሳልፈው እንደሚወጡ በምን አይነት ስልምና ውስጥ እንደኖሩ ምንድነው ከየትኛው አምባ ተልከው እንደሚመጡ ግራ ነው የሚገባኝ ሙስሊም ነኝ ካለ በኋላ ለእስልምና ጣላት ነው ሙስሊም ነኝ ካለ በኋላ ለእስልምና ምንም አለመቆርቆር አንድ ሰው እኮ ዝም ብሎ ለሚያቀውሰው ጥቃት ሲደርስበት ለምን ደረሰበት ይላል እኮ አቅሉ ተከከለ ይሆናል ለምን ይጎዳል ለምን ይበደላል ይላል እኮ ዝም ብሎ ከመሬት ተነስቶ ደግሞ አንድን ሰው ለመበደል አይሄድም እኮ አቅል ያለው ሰው እንደው ዝም ብሎ ሙስሊም ነኝ ብሎ ደካማ ቢሆን እንኳን እስልምና በእስልምና ምንም ባይገባው እንኳን ዝም ብሎ ሙስሊም ነኝ ካለ በኋላ እንዴት በቀጥታ እስልምና ለመጉዳት ይሄዳል ሃይማኖቱ እስልምና ካልሆነና
በአጠቃላይ አድፍጦ የመጣ ካልሆነ በስተቀር ሙስሊም መስሎ እስልምናን ለመምታት የመጣ ካልሆነ በስተቀር እንዴት ሙስሊም ሆኖ እስልምናን ላይ ጥቃት ለመሰንዘር ሙስሊሞችን ለማዳከም አቅዱ ይነሳል? ይሄ እኮ በጣም ነው የሚገርመው። ቢታዘዝ እንኳን ምን ማለታቸው ነው አይደል እንዴ? ሁለተኛው ደግሞ የሆነ ተቃራኒ ሃይማኖት ያለው አካ በተለይ እንደ ኦርቶዶክስ አይነት ቀሳውስቶች እኔ ግለሰቦችን ተራሶችን አለ እነሱን የሚደግፋቸው ብዙ አሉ። ቀሳውስቱ ይሄ ዳቆን ምናምን የሚባሉት በአጠቃላይ እስልምና የሸፈኑት የረገጡት ነገር ስለሆነ እስልምና እንዲገለጽ አይፈልጉም። ሁሌ ስጋታቸው ከምንም በላይ እስልምና እንዳይታወቀ። እስልምና ያቀዲን ነው ሲያው ሲያንቋሽሹት ሲረግጡት መጤ ሲሉት የነበረው እስልምና ሰዎች እስልምናን ከተገነዘቡ ጥለዋቸው እንደሚሄዱ ያውቃሉ። ስለዚህ መከላከል የሚፈልጉት ልክ አሁን ወሃብያ እንደሚሉት እኛ ውስጥ እንደነበሩት እስልምናን ማጠልሸት ነው። ከማጠልሸት አልፎ እንዳያንሰራራ አስተምሮቱ እንዳይስፋፋ እንቅፋት መፍጠር፣ ማጣጣል፣ ማንቋሸሽ ተግባራቸው ነው። ይሄንን ተግባራቸውን የሚያግዛቸው ሰው ሲያገኙ ያመሰግናሉ፣ ይወዱታል፣ ይደግፉታል። ስለዚህ የኢትዮጵያ እስልምና ጉዳይን አንድ ቀንም ወቅሰው ታያቁ በህይወታቸው ዳቆናቶች አንድ ቀንም የኢትዮጵያ ሙስሊሞች ተቋም ላይ አነጣጥረው ስለ ተቋሙ ተናግረው አያቁም። ምክንያቱም ተቋሙ የሚፈልጉትን ስራ እየሰራላቸው በቀጥታም ይሁን በተዘዋዋሪ የነሱን እንቅስቃሴ እየተንቀሳቀሰ ነው። በሚችለው ሙስሊሞችን ድባቅ እየመታ እየበተነላቸው አስተምሩት እንዳይስፋፋ ከፍተኛ እንቅስቃሴ ያደረገላቸው ጠንካራ ሙስሊሞችን እስልምና እንዲስፋፋ የሚያስቡ በሰላማዊ ወንድማማችነትና ጠንካራ በእውቀት ላይ ተመሰረ በአላህ ወንድምነት በአላህ ገመድ ላይ የተሳሰረ በቪዳ በተጨማለቀ ሁኔታ ሳይሆን በአላህ ገመድ ላይ የተሳሰረ በእውቀት ላይ ተመረኮዘ ወንድማማችነትን የሚመኘውና ለዛ የሚሰራውን አካል ጠንካራውን አካል ወሃብያ ያለ የመታላቸው ነው። የትኛውም ቦታ ላይ መድረክ እንዳያገኝ እየገፋላቸው። ስለዚህ በቀጥታም ሆነ በተዘዋዋሪ እዛ ተቋም ላይ እነሱ ናቸው ያሉት ማለት ነው። ምክንያቱም ግለሰቦቹ እዛ ጋር መኖራቸው አይደለም የሚፈልገው፣ አላማቸው መሳካቱ፣ አላማቸው ግቡን መብታቱ ነው። እነሱም ቢኖሩ የሚሰሩት ይሄንን ነው። ሌላውም ደግሞ ይሄንኑ ከሰራላቸው አንድ ናቸው ማለት ነው። ስለዚህ ተቋሙ ላይ አነጣጥረው ያቁም። ተቋሙ ላይ ማነጣጠር የጀመሩት የኢትዮጵያ ሙስሊሞች ተቋሙን ጠይቀን ከለውጥ በኋላ በወያኔ ወቅት በተቋም ጥያቄ ብዙ መከራና ስቃይ ከደረሰ በኋላ ሙስሊሞች ብዙ ከተገፋም በኋላ ሀገሪቷ ላይ ለውጥ ሲመጣ የፖለቲካ ለውጥ ሲመጣ ተቋማዊ ለውጡ እንቅስቃሴ ሲጀምር አይናቸውን መጣል ጀመሩ። ምንድን ሊሆን ነው? ምክንያቱም ተልኳችን ሊቋረጥ ነው፣ ሐሳባችን ሊቋረጥ ነው ወይስ እንዴት ነው? ምን ሊሆን ነው? የመጅሊስ አይናቸውን ጣሉበት። ከዛ በኋላ በቀጥታ ሐጂ ዑመር ስልጣኑ ላይ ሲቀመጡ እና ሐጂ ዑመር ላይ አይናቸውን ጥለው መጠበቅ ጀመሩ። የመጀመሪያው ሐጂ ዑመር ሸራተን ላይ የመጀመሪያው ቤተ መንግስት እንደዚሁ ያደረጉትን ንግግር በጣም ልባቸውን ሳበው። የተሻለ የኛን ጉዳይ የሚያስፈጽም የተሻለ ሰው እንደውም አሁን አገኘን፣ እኚህን ሰው መደገፍ ነው ያለብን። የመጀመሪያው ጳጳሱ ጸሎት አደረጉ። በተራቸው ጸሎት አድርጉ ሲባሉ እሳቸው ያደረጉት ይበቃል አሉ። በቃ እኚህ ዝቅተኝነትን አምነዋል፣ ሁለተኛ ደረጃ ላይ መሆናቸውን አምነዋል። የጳጳሱ ጸሎትም ተሰሚነት አለው ብለው አምነዋል። ስለዚህ የኛ አያስፈልግም። እንደዚህ አይነት ሰው ነው እኩል ቤት አይደለም የሚያስፈልግ። በቃ እኚህን ሰው መደገፋል የመጀመሪያው። አርቲስቶች ሳይቀሩ እስኪ በምን ሁኔታ ነው ፖለቲካ ስለተናገ ምን በምን ሁኔታ ነው ቤታቸው ድረስ የሄዱት? በምን ሁኔታ እያንዳንዱ አርቲስት የኦርቶዶክስ የማህበረ ቅዱሳን ቅርንጫፍ ነው እያንዳንዱ አርቲስት። ስለዚህ በአጠቃላይ አባቴን ነው የሚመስሉኝ፣ በጣም ነው የምወዳቸው የሚሉት እኚህ ሰውዬ ለሙስሊሞች ስለተጨነቁ ነው ወይ? የት ቦታ አዩዋቸው? አንዲትም ቀን ስለ ሙስሊሞች ሲያወሩ አይተው አያውቁም። የሚሰማ ነገር ካለ ከሳቸው ሙስሊሞችን መለያየት ነው፣ ወሃብዮች እያሉ መለያየት ነው። አንድነት ይሁን ብለን ነው እንጂ እያሉ በአጠቃላይ ሙስሊሞች ላይ ጭንቀት የሚፈጠር በየመስጂዳቸው ስገዱ፣ ሱፍያው በዚህ በኩል ዋህብያ መስጂድ እንዳይሄድ እንዲህ መከፋፈል እንጂ ለሙስሊሞች ምንም ሲሰሩ ሙስሊሞችን የሚያረካ ነገር ሲያደርጉ አላዩም። ግን በጣም ወደዷቸው። አልሰማንም አላይ ለምን ወደዷቸው?
አባቴን ነው የሚመስሉኝ። እድሜያቸውን ያቆይልኝ። እኚህን ሰው የሳቸው ለምን በጣም ብልጦችና በልጣ ብልጦች ናቸው። ግን እኛን አይሸውዱንም። እሺ እኚህ ሰው የቀጠሉ ድጋፉን ቀጠለ። ከዛ በኋላ ስለ ሙስሊሞች ጉዳይ ስለ ሙስሊሞች ችግር መጨነቃቸው ግን ሰው መሆን በቂ ነው ይላሉ። ማንም ሰው ሰው መሆን በቂ አይደለም ያለ የለም። የትኛውም አካል ሰው መሆን አያስፈልግም፣ ሰው ለሰው ማዘን የለበትም የሚል የለም። የሳቸው የተለየ ንግግር ወይም ደግሞ ዓለም ላይ ተሰምቶ የማይቋንቋ አይደለም የፈጠሩት። የሚጠበቀው ስለ ሙስሊሞች ይቆራቆራሉ ተብሎ ነው። አልተቆረቆሩም፣ ይፈለጋሉ። ማህበረ ቅዱሳን በስር ነው የተነጋገረበት። እኚህ ሰውዬ በጣም ያስፈልጋሉ። ጮሁላቸው። እሳቸውም ክርስቲያኖቹ ናቸው የሚወዱኛሉ፣ እሳቸውም ደጋፊ አለኛሉ። ሰመጡ፣ ውስጥ ገቡ ተከታዮቻቸውም። ከዛ በኋላ ማብጠልጠል ተጀመረ። በሚደንቅ ሁኔታ ሞጣ ላይ ያ ሁሉ ችግር ሲፈጠር የአማራ ክልል መጅሊስ በቀጥታ የነዚህ ሰዎች ተጠሪ ነው። አንዲትም ነገር አልተንቀሳቀሰም። ሞጣ ላይ በጣም የሚያሳፍር ድርጊት ነው የተፈጸመው። ሙስሊሙ ሁሉ ጊዜም ተሸክሞ መኖርን ስለለመደ እንጂ የሞጣው በጣም ያሳፍር ነበር። ምክንያቱም ግልጽ ነው፣ ማቃጠሉን አቃጠሉት። ከመስጂዱ ብቻ አይደለም ከሙስሊሞች ኢኮኖሚም ጭምር ችግራቸው። ምክንያቱም ኢኮኖሚውን ተቆጣጠሩት። ብዙ መስጂዶች ተጠ እነ ዳንኤል ክብረት አይደሉ እንዴ? እነ ዳንኤል ዳቆን አባይና አይደል? አንተ ተኝታል መርካቶን ሙሉ ንግዱን ተቆጣጠሩታል እያሉት እንዴት ሲያያቸው ደግሞ ሲነግዱ በየቦታው ሙስሊም ደግሞ ንግድ ነው፣ ቢሮ አያውቅም። የመንግስት ደሞዝተኛ ወር ጠብቆ አይችልም። አገሩን ወረረው። በቃ መስጂዱንም ራሱንም አንድ ድለት አሉ። አነደዱ፣ አልሄዱም። ጨፈሩ፣ ችቦ አብርተው፣ ጧፍ አብርተው። የአማራ እስልምና ጉዳይ ምን አደረገ? ምክንያቱም ሰው መሆን በቂ ነው ያሉት፣ እንደናንተ ጸሎት ይበቃል ያሉት ሰው የአካል ነው፣ ምንም ሊሰራ አይችልም። ምንም ሬሳ ነው፣ ለሙስሊሞች ጠንቅ ነው። ቀጠለ። በጎንደር ምንም ያ ሁሉ ነገር ተደርጎ ምንም ብዙ ነገር ቀጠለና ልክ ለውጡ ሲመጣና መጅሊሱ ሲዋቀር የአማራ ክልል መጅሊስና እነ ዳቆን አባይነ ተንከባለሉ። እነ ዘመድኩን ሸውመር አሉ። እኛ አንድም ቀን የኢትዮጵያ ሙስሊሞች አንድም ቀን ሸህንትና ናቸው መቀመጥ ያለባቸው ብለን አናቅም። እኛ ከሸህንትና ጋር አይደለም ግንኙነታችን፣ እኛ ከግለሰብ ጋር አይደለም ግንኙነታችን። የግለሰብ ግርማ ሞገስ፣ የግለሰብ አንቱታ አይደለም። የሚሰራ ሰው እዛ ቦታ ላይ ይቀመጥ፣ ሙስሊሞችን የሚወክል ለሙስሊሞች ሲጠሩት አቤት የሚል ለሙስሊሞች የሚቆረቆር በዑለማዎቹ በዛ አካባቢ ባሉ ሰዎች የተመረጠ ለሙስሊሞች ሊሰራ የሚችል አካል ይመረጥ ነው ያልነው። አንድ ቀንም ሸህ ኢብራሂም ሀጅ ኢብራሂም ሀጅ መመረጥ አለባቸው ብለን አይደለም አላልንም። ጉባኤው ነው የመረጣቸው። እኛ መጅሊሱ መቀየር አለበት ነው። ግለሰብ ላይ የተንጠለጠሉት ሌሎች ናቸው። ምክንያቱም ግለሰብ ላይ የሚንጠለጠል ግለሰቡ ላይ አላማ አለው፣ ግለሰቡ ላይ ታርጌት አለው። ግለሰቡ ሊሰራው የሚችለውን ነገር ያውቃል። ከግለሰቡ ባህሪ ተነስቶ ነው የሚንጠለጠለው። በተቋም ደረጃ ከሆነ ተቋሙ የሚፈልገውን ነገር ለመስራት ከሆነ ማንም ይሁን፣ ነገር ግን የኢትዮጵያ ሙስሊም የሚፈልጉትን በተቋም ደረጃ የኢትዮጵያ ሙስሊም ያጡትን ተቋም የሚመልስ አካል ይሁን። ይሄ ነው። ስለዚህ ብዙ ነገር ነው የተፈጠረው። እነዚህ ዛሬ አልቃይዳ መቼም ለአልቃይዳ መጅሊሱ አይሰጥም፣ መቼም ለቦኮ ሐራም መጅሊሱ አይሰጥም። ቦኮ ሐራም መጅሊስ ከተሰጠ ለአልቃይዳ ለአልሸባብ መጅሊሱን ሰጥቶ መንግስት ሀገር ያምሳል ብለን አንጠብቅም። እነዚህ እኮ በጣም አደገኞች ናቸው አሉ እነ ዑመር ኮምቦልቻ። መሬት ላይ ድንጋይ ላይ መቀመጥ የማይገባው ሰው ምን የመሰለ መጅሊስ ላይ ምናምን የኢትዮጵያ ሕዝብ ገንዘብ የኢትዮጵያ ሙስሊምን ገንዘብ ዘርፎ አሪፍ ቤት ውስጥ ነው የሚኖረው። ዑመር ኮምቦልቻ እንኳን ኢንተርቪው ካሜራ ምናምን ተደቅኖለት በጣም የሚገርም ነው። ቦኮ ሐራም ምናምን አለ። በዚህ በኩል ደግሞ ሀጅ ዑመር ሌላ ብዙ ነገር ተናገሩ። አገር ይፈርሳል፣ ወንድምነቱ ተንዷል። እና መሬት የሚገለባበት ሰማይ የሚሰነጣጠቅ መስሎን ነበር። ሰማይ እንዳለ ነው። ንፋሱም አየሩም ቀዝቀዝ አለ። እንደውም
የነሱ ዛቻ ማስፈራሪያ አስጨናቂ ሀገር ፈረሰ ተበጠበጠ ቡኳራ መጣዋብያን ታሚሉ ይለም ቀነሰ በየቤታቸው ጋቢያቸው ለብሰው ገቡ ጻጥ አለ ተቋሙ እየቀጠለ ነው ስራውን እየሰራ ነው ሀገር በሰላም እየኖረች እነዚህ ሰዎች በጣም አደገኛ ውሸታም ሞላጮች መሆናቸው የሚታወቀው ነገር ልክ እንደዚህ ሀገር ይፈርሳል እንዳሉት ምንም እንዳልተፈጠረ ሁሉ ዋብያ ምናምን ይያሉ ስም የሚያጠፉት እንደዚሁ ለመኖር ነው እንጂ ዋብያ የሚባል ነገር የለም ዋብያ የሚባል አካል የለም ዋብያ የሚባል የቡድንም የለም ሙስሊምም የለም እነሱና ምራባውንዶች የሰጡትን ተቀብለው እነሱ ተልኳቸውን ሲያሳኩበት የነበረው ስማጥያ መሳሪያ ነው ዋብያ የሚባል የለም ነገር ግን ልክ አሁን የሆነ ሰው አንድ ነገር ሲያርክ ተከከለኛ ነገር ሲናገር የሚገርመው ነገር ወያኔ ምናስተውሰው ከሆነ አንድ ነገር ስንል የግብጽ ተላላኪ ይሉናል የወያኔ ካድሬዎች በፌስቡክ ላይ መጡና እናንተ የግብጽ እኛ ሰራ ላይ ነን የግብጽ ተላላኪ የግብጽ ወኪሎች ምናምን አሉንና ልክ ሲወድቁ ከግብጽ ጋር ሆነ ኢትዮጵያን ለማፍረስ መጡ እነሱ ራሳቸው እንደዚህ ነው የምትፈልገው ነገር ይነጥቀኛል ብለ ያሰብከውን ቅጭቃ መቀበል አሁን ከግብጽ ጋር ምን ሰራው እኛ ነን ኢትዮጵያን ሙስሊሞች ነን ወይስ ኢትዮጵያ በፖለቲካ መቀየር አለበት ስንል የነበርን ሰዎች ነን ወይስ የነሱና ካድሬዎቻቸው ትላንትና ግብጽ ሲሉ ነው የነበሩት እነሱ ናቸው ዛሬ የግብጽን የሱዳን ተላላኪ ሲሉ ነው የነበሩት እነሱ ናቸው የግብጽን የሱዳንን ባንዲራ ይዘው ትግርኛ የሚጨፍሩት የወያኔ ካድሬዎችና ወያኔዎች ናቸው ተመልከቱ ሌብነት እነዚህም ዋብያ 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 ምናምን ይያሉ ካሜራባዮች የሰጧቸውን ሲሉን ቆይተው ትገላል ገዳይ ነው ምናም ሲሉን ቆይተው ራሳቸው ናቸው ገዳይ የሚሆኑት ራሳቸው ናቸው የሚገሉት ስማጥፋ ብቻ ይሄ አካል እንደንሰራፋ ምን በየሰሙን ላጥፋው ነው ዋብያ የሚባል የለም ይሄው ጸጥታ ሰፈረ ሸውመር ወደ ቤታቸው ከገቡ ሀገር የሚፈርስ ሰማይ ሚልሰን ጣቀቅ ነበር የሙስሊሞች ወንድምነት ተባልተን ምናልቅ ነበር ይመስላል አሁን የቀሩት ትናንሽ ወጣቶች የእርግባሞራ የሚሉ ይሄ ድቤ ዘው እሱ ነው የቀረው እነሱን سنመለከታቸው ትሪፕ ላይ ናቸው ሙድ ላይ ናቸው እነሱ እየተዝናኑ ነው ነሽዳ በጣም ተመስጦ ሴት ምናምን ሴቶች ይወዳሉ በቃ እየተዝናኑ ነው ስለ ዲንና ስለ ስለምና የስለምናን ይጎዳሉ የነሱ ሐሳብ አይደለም ይሄ ምክንያቱም መሰረት የላቸው የመጀመሪያው አንተ ይሄንን ነገር ስትሰራው ይመጣና ከዚህ ጋር የሚፈናጠረው ነገር የናተን አይናቸውን ያጠፋል አይኗን ያጠፋታል ብትባል ተስማማለህ አትስማማም ይሄ ድብና ቅራቅምቦ ነገር ይሄ ቢድአ ነገር በቀጥታ ተውሂድን ይመታል ለተውሂድ ችግር ይፈጥራል ስትባል ቀጥ እንዴት አትልም ተውሂድ እኮ የእስልምና ብቻኛው መሰረት ነው ከዛ ውጪ እስልምና የለም ተውሂድን ያናጋል ለተውሂድ ችግር ይፈጥራል ስትባል ምን ማለት ነው ተውሂድ አላህን በአንድነት በብቻኝነት አልቃችንን መገዛት ላይ ችግር ይፈጥራል ስትባል የምንም ነገር ይሁን አትተውም ምንም ነገር ይሁን አትተውም እናተን አትተውም ተውድብና ምናምን ይሄ ቢዳ ምናምን ምትንከባለ አፈር ምትቀም አባተን አትተውም ልጆችን አትተውም አላህን በብቻኝነት መገዛት ላይ ችግር ይፈጥራል ይሄ ነገር ከተባልክ ሁሉ ነገር ያለህን አትተውም ምክንያቱም ከዚህ ሌላ የተፈጠርክለት ዓላማ የለም አላህን በብቻኝነት ለመገዛት ነው የተፈጠርከው ይሄንን ዓላማ የሚመታብህ ከሆነ አትተውም መጀመሪያ እኮ መጠየቅ ያለብህ ይሄንን ማድረጌ ምን ችግር ያስከትላል ጥያቄ ትጠይቃለህ ያንተ ድብ ሽርክ ይፈጥራል ወደ ሽርክ ይዘፍቃል ሽርክ ደግሞ ረሱል ሽርክን ደግሞ ረሱል ሰለላሁ ዐለይሂ ወሰለም ሲዋጉት የነበረው ጥርሳቸው የተሸረፈለት ወገባቸውን በድንጋይ ወዳቸውን ያሰሩለት ቤታቸው ሳሳይነት በወራት የቆየበት የተራቡ የተሰደዱ የተጠሙበት ጉዳይ ነው ወዳቸዋለሁ የምትለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይሄ ሽርክ የሚባለው ነገር እሱ ነው ሲዋጉ በቀጥታ ቁም ወገበናት ወገኖችን አስጠንቅቅ የተባሉበት ጉዳይ ነው ከወገኖቻቸው የተሰደዱበት ጉዳይ ነው የቅርብ ዘመዶቻቸው አይን ላፈር ብለው እንዲሰደዱ ያደረጓቸው መውጫ መግቢያ ያሳጣቸው ብቻኛ ያደረጓቸው በዚህ ጉዳይ ነው በዚህ ምክንያት ነው ሽርክን በመንካታቸው ነው ይሄ ነገር ቢዳ ሽርክ ነው ሽርክ ይፈጥራል ሽርክ ደግሞ ረሱል ሰለላሁ ዐለይሂ ወሰለም የታገሉበትን ነገር መልሶ እንደገና መፍጠር ነውና ስትባል ወዲያው አትቆምም ዳንስ ይበልጥባል
ጭፈራ ይበልጥባል እልልታ ይበልጥባል ከዚህ አንተ እውነት ሙስሊም ኮንክ አቅል ካለ የሚያስከትለው ጉዳቱ እዚህ ጋር ነው የሚመጣው ስትባል ምንም ነገር አትተው እልት ይታል ከማን ጋር ነው ለምትይዘው ዛሬኮ በምን ምክንያት እንለያይ በምን ምክንያት ሙስሊሞችን እንበትንና ለሌሎች መጫዎች አንዲሆኑ እናድርግ እስልምናንማ መበደል አይቻልም እስልምና የአላህ ዲን አላህ ሱብሃነ ወተዓላ ይመረጠልን ይወደደልን ዲን ነው አላህ ሱብሃነ ወተዓላ በብቸኝነት ሰዎች የሚገዙበት ዲን ነው እስልምና ማለት አላህ በብቸኝነት የሚመለክበት አንድ አምላክ የሚመለክበት ዲን ነው ያንን ዲን መንካት አይቻልም ሙስሊሞች ላይ ችግር መፍጠር ግን ሊቻል ይችላል ምክንያቱም እኛ እነዛን ችግሮች በተቋቋመን ለነዛ ችግሮች ሁሉ በለፋን ቁጥር ያቺ ውድ የሆነችን ያላህ ንቃ ጀነትን ልናገኝ እንችላለን አላህ ከወፈቀን እምንፈተንበት ነው ያላህ ንብረት አላህ በብቸኝነት የሚመለክበት መንገድ ሲነካ ሲከፋን እኛ የምናገኛቸው ትልልቅ ስጦታዎች አሉ ከአላህ ሌላ ነገር አይደለም ዲኑንማ መንካት አትችልም ብትፈራገጥ ከግርግዳ ጋር ብትጋጭ እንኳን አንተ ቁጫጭ ዓለም ሁሉ ቢሰበሰብ የዓለም ቁጫጭ ሁሉ ቢሰበሰብ ምንም አይደለም በአንድ ደቂቃ አይናችን ገልጠን እስከምን ገልጥረስ አላህን ሁሉ ቁጫጭ ዓለም ላይ ያለውን ህዝብ በሙሉ ድራሹን አንታት የሚችል ነው ሰማያን እንደወረቀት የሚጠቀልል ጌታ ነው አያል ጌታ ነው እሱ ወደነ መንካት አይቻልም ነገር ግን እኛ እንፈተንበታለን ስለዚህ እኛ ፈተናውን መቋቋም አለብን አላህን ውዴታ ለማግኘት እንዲህ አይነት ነገር መከልከል አለብን ምንድነው የምትሰራው ማለት አለብን አሁን እነዚህ ገብተዋል ሁሉም በየቤታቸው ገብተዋል አየሩም ሰላም ነው ነገር ግን ኑር መስጂድ ምናምን ድብዙ እየጨፈ እነዚህ የሚጨፍሩ ልጆች سنመለከታቸው ወነቴን ነው ምልቀን መኪና ሲሚሸጣል ጋራጅ ሚሰራል የሆነ ደለላም ይሰራ ቤት ሚደልላል በየቦታው ሲራወጥ ነው የሚለው የሰላሳ ሰዓት እንኳን የለውም ከዛ ባገኘው ሰዓት በርጫውን ሲከተክት ነው የሚያመሸው ከዛ በኋላ የሱ እስልምና ነሽዳ ነው መንዙማ ነው የሚመስለው እስልምና ላይ ያለ ነው የሚመስለው እስልምና አላህን በብቸኝነት መገዛት ነው አላህን መፍራት ነው ወደ አላህ መዋደቅ ነው እሱ ነው ዋናው ሌላው ትርፍ ነው አንተ ምንም ነገር ሳትሰራ ዘፈን ስለዘፈንክ አላህ ነው ተሞኘው ማን ነው ተሞኘው እስቲ ቁጭ በልና ነሽዳ ምድር ቁጭ በልና እስኪ እኔ እንዴት ነው አላህን እየተገዛሁት ያለሁት ብለ ራስን ጠይቅ ተሰብስበ አንዲት ሴት ስታልፍ 15ም ከአይነ እስክትሰወረስ ሴት ስትመለከት የምትሉሉ አይደለ እንዴ ድብ እየደበደብክ ካለኛ ሰው የለም ካለኛ ሃይማኖት የለም የምትለው ድብየውን የሚደበድቡት ዋናዎቹ ሰዎች የእንጀራ ጉዳይ ነው ከዛ ምን ይስራ እሺ ድብያት ደበደብ መንዙማ አትልም በለው ምን ይስራ ወትወርዳት አለ ምን ይስራ አሁን እኮ እየበላ ነው ሰዎች ዲን መስሏቸው እያበሉት ነው እየተዘረሩለት ነው እና አሁን እሱ ስራ ነው እዚህ በልቶ እዛ ይጠቀሱ ለሱ ደንተው አይደለም ግን ቢያንስ እያንዳንዳችን ምንድነው እየተከለከልን ያለ ነው ለምንድነው የሚከለክሉን ብለ ቁጭ በል አንተ በመጨፈርህ ማንንም ይበሳጫል ስታስበው አንተ በመጨፈርህ እኔን ምን እንተነካኛለህ ጉሮሮ እስኪሰነጠቅ ድረስ ብትጮህ ብትንከባለል እጅ እስኪዝል ድረስ ድብዮን ብትቀጠቅጥ ለኔ ምንድነው የምትጎዳኝ እቤትም በርግደህ ከሚስት ጋር ከልጆች ጋር ስትጨፍር ብትል እኔ ምን ትጎዳ ሌላውንስ ሙስሊም ምን ትጎዳ አትጎዳ የዲን አንድ አካል ነው ስትል ግን ቆሻሻ ነገር ያሳፍራል ምክንያቱም ያ ዲን የኔም ዲን ነው ያላህ መልእክተኛን ሰለላሁ ዐለይሂ ወሰለም እኮ ማወደስ ተኝቶ አይደለም የመጀመሪያ የሰሩትን መስራት ነው የሚጠነቅ በተለይ አጥብቀው ያስጠነቀቁትን ነገር መያዝ ነው በጣም የሚቆጡበትን ነገር ደግሞ ማወቅ ነው እውነት ውዴታ ማለት ይሄ ነው እኔ ከዚህ በላይ ውዴታ የለም እሱ እኔ አባቱን የሚወድሰው አባቱ አደራ ያለውን ነገር ይሰራል እንጂ ተኝቶ አባቴ እያለ አይጨፍርም ምንም አይሰራም አባቱ ያለውን ነገር አይሰራም ተኝቶ አባቴ ስወድ አባት ምን ይሰራል ልጁ በመኖሩ አጅር ያገኛል ስራ ሲሰራ አባቱ የተውን ነገር እሱ ሲቀጥል የአባቱ ሰደቃ አይቋረጥም ለአባቱ ይደርሰዋል ነገር ግን ተኝቶ ያባቱን ነገርቶ አባቱ የሰራው አራምባ እሱ በቆቦ በኩል እየጨፈረ ነው የሚለው ምንድነው ትርጉሙ ስለዚህ ያላህ መልእክተኛን መውደድ የሚገለጠው እውነት በተለይ በተውሂድ ነው
አለባበሳቸውን በመልበስ አይደል? አለባበሳቸውንማ ካፊርም ሊለብስ ይችላል። እሱ አይደለም ዛታቸውን አይደለም፣ ተግባራቸው ይሰሩት የነበሩትን ተግባር ነው። ተግባራቸውን ነው የሙጥኝ ማለት ያለበት። እውነተኛ ከሆኑ እውነተኛነትን ከሳቸው ጋር ካገኘ እውነተኛ ናቸው ብለህ ካመንክ የምታመን ከሆነ ባላህ መልክተኛ እውነተኛነትን እውነተኛ መሆን ነው። በእስልምና ላይ የማይደራደሩ መሆናቸውን ካወቅ ይሄንን ከተረዳህ በእስልምና ላይ ድርድር አለመቅረም። ተውሂድን በጣም አጥብቀው የለፉለትና ከሌላው ሸራ ጉዳይ በተውሂድ ላይ ብዙ አመታትን ማሳለፋቸውን ካወቅ ሁሉ ጊዜ ተውሂድ አገራችን ላይ እንዴት ነው? እኔ በተውሂድ እንዴት ነኝ? ሌላው በተውሂድ እንዴት ነው? ቤተሰብ በተውሂድ እንዴት ነው? ይሄ እኮ ያላህ መልክተኛ ጥርሳቸው የተሸረፈለት የተራቡ የተጠሙለት ጉዳይ ነው ብለህ እሱን ነው የምታየው። ከዛ ውጪ ምንድነው? ተውሂድ ከሌለ የረሱል ሰለላሁ ዐለይሂ ወሰለም መላካቸው ራሱ ምንም ፋይዳ የለውም። ይሄን ወቅ አላህን በብቸኝነት ሁሉም ነብያቶች አንድ መንገድ ላይ ነው የመጡት። ኢሳኮ ምንድነው ያለው? የኔም ጌታ እናንተም ጌታ ነው፣ እሱን በብቸኝነት ተገዙት። ይህች ቀጥተኛው መንገድ ነች ነው ያላቸው አይደል? በቃ እንደዚህ እኮ ነው ሁሉም ወደ ጌታቸው የተጣሩት። ያለፈውን ነብይ እያወደሱ እያሞገሱ እንደሄዱ አይደለም ሰዎችን። የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም መውደዳችን እንድንወድ የታዘዝ ነው፣ ስራቸውን እንድንከተል ነው፣ እንድንጨፍርላቸው አይደለም ዜማ እየገጠምን ግጥም። ይሄንን መረዳት አለብን። ስለዚህ ለልዩነት ምንጭ የሆኑትን ነገሮች በጣም ሲያራግቡ ያሉት ወጣቶች ምንም የማያውቁ ናቸው። አሁን ደግሞ ሰዎች ላይ የሚንጠለጠሉ እንትና ፊዳሉን ለምናም ቁጭ አድርገህ ብትጠይቀው ምንም አያውቅም። አኗኗሩ ሙስሊምና እስላም አይደለ? ምንም አያውቅም። እማያውቅ ጨፈረ አልጨፈረ ሲያውቅ ይመለሳል። ነገሮች ወደ ትክክለኛ መንገድ መምጣታቸው ግን በጣም ጥሩ ነው። አማራ ክልል ላይ ያለው መጅሊስ መታደሱ ግድ ነው። እስኪ አሁን አልቀበልም አላል? አይወክለኝም አይደል? ይባረራል። የመዘበረው ነገር ካለ ደግሞ መጠየቅ አለበት። ወንበዴ ቡድን ከየትም ተለቃቅሞ መጥቶ የአባቱ ቤት መሰለው እንዴ? ተቋማ በሱ ቤት ፊትና መፍጠራቸው እኮ ነው። በእነሱ ቤት ልክ ለሙስሊሙ ሲሰሩ እንደነበር የሙስሊሙ ተጠሪ የእስልምና ተጠሪ ሆነው እንደቆዩ እኮ ነው። ደግሞ ማን ነው የሚነቀንቀን ሲሉ ትንሽ እንኳን አያፍሩም። ትንሽ እንኳን እንዶ እፍረት የሚባል ነገር አልፈጠረባቸውም። አላህን ያላፈረ ማንን ያፍራል ለነገሩ። ስለዚህ የፌደራል መጅሊስ ወደ አማራ ክልል መሄዱና የአማራ ክልልን እስልምና ጉዳይ እንዲታደስ ለማድረግ መንቀሳቀሱ በጣም የሚያስደስት ትልቅ ስራ ነው። እናመሰግነዋለን። በደንብ አጥርቶ መምጣት አለበት። ይሄ ኮታውን ባካችሁ ኮታውን ቀንሱና ለእስልምና የሚሰሩ ሰዎች ላይ በተለይ ለተውሂድ የሚሰሩ ተውሂድ ሁላችንንም ያግባባል፣ ሁሉንም ሙስሊም ያግባባል። ተውሂድ የማያግባባው እስልምና የለም። በተውሂድ ካልተስማማ ሙስሊም አይደለም። አላህን በብቸኝነት የማይገዛ ከሆነ አላህ በብቸኝነት የሚገዙት ጌታ አይደለም። አልገዛውም በብቸኝነት ካለ በየት በኩል ነው ታዲያ እሱ ሙስሊም ሊሆን የሚችለው? ከአላህ በስተቀር ሌላ አምላክ የለም ብሎ መመስከር እኮ አምላክ እሱ ነው ብሎ ማለት ነው። ስለዚህ እሱን ብቻ እንደዚህ ብለህ በቃለ ሌላ አረቦች ላኢላሀ ኢለላህ የምትለውን ቃል አይተነፍሷትም፣ በፍጹም አይተነፍሷትም። ሳይሉ ይሞታሉ። ካሉ ደግሞ የመካ ሙሽሪኮች በቃ ካሉ ወጥ ሄዶ ጣዖቱን ነው የሚሰባብረው። የዛን ጊዜውና የአሁኑ ልዩነቱ የዛን ጊዜ ግዑዝ ነገር ነበር የሚያመልኩት። ጣዖት ከተሰባበረ በኋላ አሁን ደግሞ ዘመናዊ ሆነና ጣዖቱ ወመደም ተቀር ወደሚንቀሳቀስ ሩህ ወዳለው ነገር ተቀየረ ማለት ነው። ጣዖት ነው እንጂ ሩህ ያለውን ነገር መገዛት ምንም ችግር የለም ብለው ሼክ መሻይክ ይላሉ። እኔ በጣም የሚሰቀጥጠኝ ነገር ቢኖር ይሄ ነው። ሼክ መሻይክ ምንድነው? ሼክ መሻይክ ለነፍሱ የሰራ ነው። አላህ ስራውን ይውደድለት። እኔ ምንድነው ታዲያ? እኔም መሻይክ የሚባለው ሰውዬም ሼክ የሚባለው ሰውዬም እኩል ነው የታዘዝ ነው። እኔ ቁጭ ብዬ እሱን እንዳደንቅ አይደለም። አስተምሯል። ያስተማረኝ ከጭንቅላቱ አፍልቆ ወህይ ወርዶለት አይደለም። ካስተማረ የተጻፈን ነው። በህልሙ ተነግሮት አይደለም። ይህ አላህ ሱብሃነሁ ወተዓላ በትክክል ረሱል ሰለላሁ ዐለይሂ ወሰለምን ሰበብ አድርጎ ቁርአንን አውርዶልናል። እሱ ተተንትኗል። ግልጽ መረጃ ያለው ነው። ረሱል ሰለላሁ ዐለይሂ ወሰለም በሄዱበት ሂደት ላይ በነበሩበት ሁሉ ያደረጉት እንቅስቃሴ በሙሉ ተጽፏል። ይሄንን የሚያስተምረኝ ሰውዬ ምንድነው? አስተማሪ ነው። በቃ ወደ ሌላ ነገር መምህር ነው። እና መምህር ይመለካል እንዴ?
መምህሬ ነው ይከበራል እንጂ መምህር ነው ተከክለኛ ትምህርት ሰጥቶኛል ከዛስ እኔ ደግሞ ተምሬ መምህር ነው መሆነው ተምሬ ደግሞ ከሱ በለ አንድ መምህር ሰዎችን ያስተምራል መምህር ነው ከዛ በኋላ ያስተማረው ልጅ አገር በሪ ሊሆን ይችላል ያስተማረው ልጅ ትልቅ ድርጅት ሊሰራ ይችላል ሄዶ እሱ ጋር ጉዳይ እንዲፈጸምለት ወይም ደግሞ እሱ ቢሮ ለመግባት ቀጠሮ የሚያስዝበት ሁኔታ አለ መምህር ነው ግን ያስተማረው ልጅ በቃ ትልቅ ደረጃ ደርሶ እንደዚህ ነው የምታስተምረው ሰዎች ነገሩን እንዲያስቀጥሉ ነው አለቀ ስለዚህ ምንድነው መሻይክ ሼክ ምናምን ብትለው ምንድነው እና ምን እናርጋቸው ምን እና ሰሩ አላህ ያስራቸው ነው አስተማሩ እንኮ የተማርከውን አሳየን ስራ ያስተማሩ ማወደስ ነው ማንገስ ነው ቁጭ ብለ ድበ መደብደብ ነው ዜማ እየቀጠቀጥክ መጨፈር ነው እሱን ከሆነ እዛ ጣለው ተውሂድን ካስተማሩ አላህን በብቸኝነት መገዛት ካስተማሩ ቀጥል አሳየን ይሄንን ነው ይመጣ ስለዚህ አማራ ክልል ላይ ያለው ነገር መቀየሩ መታደሱ በጣም በጣም የሚያረካና የሚያስደስት ነው በደንብ በጥራት እንደምትቀይሩት እንደምታደሱት እርግጠኛ ነን እንግዲህ አላህ Subhanahu Wa Ta'ala ያግዛችሁ በሁሉም ቦታ ላይ ይሄንን ነገር በተከላጠፈው ሁኔታ እንደሰሩት እንጠይቃለን ምክንያቱም 3 አመት ነገነች ምንም ሳይሰራ ጊዜው እንዳይሮጥ ነው በአዲስ አበባ ውስጥ እና በሌሎች አካባቢዎች እንደዚሁም የወረዳ ስልምና ላይ በጣም ጥራት ባለው ሁኔታ እንቅስቃሴ እንድታደርጉ አሁንም ጥሪ ማድረግ ፈልጋለሁ አላህ Subhanahu Wa Ta'ala ሁላችንንም ያግዘን እስልምናችንን በትክክለኛው መንገድ የምንተገብር ያድርገን ረሱል ሰለላሁ ዐለይሂ ወሰለምን የምንወደው በሳቸው በለፉለት መንገድ ላይ እንጂ በተቃራኒው ከመሆን አላህ ይጠብቀን እንግዲህ ይሄ የጭፈራ ወቅት እየመጣ ነው በዚህ ላይ እንግዲህ ዘንድሮ በተለይ ይሄ ጭፈራ እንደማያዋጣ የምናስተምርበት ቢድአን የምንከላከልበት በትክክል በለዘብታ ቃል በጥሩ ሁኔታ የምናስተምርበት እንደሚሆን እርግጠኛ ነኝ በዚህ አጋጣሚ መውሊድ የሚባለው ነገር ሲዳረስ እባካችሁ በየትኛውም አካባቢ በየትኛውም ሚዲያ ላይ መውሊድን ወክላችሁ መውሊድ በዓል ላይ ስለተጠራችሁ ብቻ እባካችሁ ሚዲያ ላይ ቀርባችሁ ምንም አይነት እንቅስቃሴ አንዳታደርጉ ኡስታዞችን በዚህ አጋጣሚ መለመን ወዳለሁ ምክንያቱም መውሊድ በሚባለው በዓል ላይ ብቻ ከተጠራ ሰዎች አያቆልም የመውሊድን በዓል ልታከብር ነው ወይም የተጠራ ወይም ያ ሚዲያ ዝግጅት ያዘጋጀው የመውሊድ በዓል ብሎ ነው የረሱል ሰለላሁ ዐለይሂ ወሰለም የነብዩ ልደት ብሎ ነው ሰለላሁ ዐለይሂ ወሰለም ስለዚህ እዛ ቦታ ላይ እንደተገኘ ነውና እንዳደመቅክ ነው የሚቆጠረውና ከዚህ ተቆጠቡ ያለፈውን ተማሩበት እዛ ቦታ ላይ ሐዲስ ተናግረን የረሱል ሰለላሁ ዐለይሂ ወሰለም እንትን ተናግረን በዛ መቀየን እንችላለን ይሄንን ሲስተም ባካችሁ ተው በየዳዋው በየቦታው ላይ ተናግረህ ያልተሰማ ለማን ነው የምትነግረው ይሄ በሌላ መንገድ በማስተማር የምትቀየረው ነው ሚዲያ ላይ ወጥተህ የመውሊድ በዓል በተደረገ ሚዲያ ላይ ወጥተህ መውሊድ አይበቃም ማለት ማችልበት ሁኔታ ላይ እኔ ያስተማርኩ ነው ብትል ይሄ ዘበት ነውና ባካችሁ ከዚህ ጉዳይ ተጠንቀቁ እንዳትገኙ ኮዲው ለማሳሰብ ወዳለው የዛሬ ፕሮግራሚን በዚህ ቋጭቻለሁ ሰላም